ጤነስትልን የኢትዮታይምስ ቤተሰቦች እንዴት አላችሁ? ለእናንተ ይሆናሉ ያልናቸው መረጃዎች አጠናቅረን ይዘን ቀርበናል። ከመረጃዎቻችን መካከል የተወሰኑትን አርዕስተ ዜናዎች እናስቀድም። የኤርትራው ፕሬዝዳንት ኢሳያስ አፈወርቂ በቀጠናው ከሚገኙ ሌሎች ሀገራት ይልቅ የኢትዮጵያ ሰላምና መረጋጋት ይበልጥ የምንፈልገውና የሚያሳስበን ጉዳይ ነው ሲሉ ተናግረዋል። ፕሬዝዳንቱ ከዚህ በተጨማሪም በኢትዮጵያና ሱዳን መካከል ስላለው የድንበር ውዝግብ አስተያየታቸውን ሰጥተዋል። ሁኔታውን አስደንጋጭና አስገራሚ ሲሉም ገልጸውታል። በሌላ በኩል ደግሞ የኢትዮጵያ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ኢትዮጵያና ኤርትራ ስላሉበት ግንኙነት ገለጻ ሰጥተዋል። ከወደብ አጠቃቀም ጋር በተገናኘም እየተሰራ ነው ያሉትን ጉዳይ አንስተዋል። በተያያዘም አቶ ደመቀ ስለ ሱዳን ሲናገሩ ሱዳን የኢትዮጵያን መሬት ከመውረሯ ባለፈ ኢትዮጵያን ለሚወጋው ለህወሓት እያደረገች ያለውን ድጋፍ አጥብቀው ተችተዋል። ሱዳን ለህወሓት የምታደርገውን ድጋፍ የመውጋት ያህል ሲሉም ገልጸውታል። በዝርዝር የምንመለከታቸው መረጃዎቻችን ናቸው። የፋኖ ኃጢአቱ አማራነቱ ይላሉ የአብን የውጭ ጉዳይና ዓለም አቀፍ ግንኙነት ኃላፊው ዶክተር ቴዎድሮስ ኃይለማርያም። ዶክተር ቴዎድሮስ ይህንን ያሉት በመንግስት በኩል ፋኖን የሰላምና ደህንነት አጋር ማድረግ ያልተቻለው ለምን እንደሆነ ባብራሩበት ክታባቸው ነው። ስለ ፋኖና ስለ መንግስት አካሄድ ዶክተር ቴዎድሮስ ያነሷቸውን ነጥቦች በዝርዝር እንመለከታለን። ይህ ቪዲዮ ከቀናት በፊት የጎጃም ገበሬዎች ሰልፍ ሲያደርጉ የሚያሳይ ነው። በታሪክ የጎጃም አርሶ አደሮች አመጽ ለመንግስት አስተዳደር መቀየር ከፍተኛ አስተዋጽኦ ሲያበረክት እንደቆየ የሚታወቅ ሲሆን አሁን ላይ ታዲያ ጥያቄውን በሰላማዊ መልኩ በሰልፍ እየጠየቀ ያለው የጎጃም አርሶ አደር ችግሩ ካልተፈታለት ሰልፉ ወደ ሰይፍ አመጽ እንደሚቀየር ማስጠንቀቂያ እየተሰጠ ነው። የከተማው ሰውም ጉዳዩ በቀጥታ የሚመለከተው በመሆኑ የጎጃም አርሶ አደሮችን ጥያቄ እንዲቀላቀል ጥሪ ቀርቧል። ይህንንም እንቃኛለን። የአማራ ክልል የጦር መሳሪያ ምዝገባ መጀመሩንና ሌሎችም በዝርዝር የያዝናቸውን ጉዳዮችን በዜናችን አካተናል። ውድ ቤተሰቦቻችን፣ እናንተም እስከ መጨረሻው አብራችሁ እንድትቆዩ በአክብሮት እንጋብዛለን። ለቻናላችን አዲስ የሆናችሁ ደግሞ ቻናላችንን ሰብስክራይብ እንድታደርጉ የደወል ምልክቷን እንድትጫኑ እንጋብዛለን። ወደ ዝርዝሮቹ እንለፍ። ይህ ኢትዮ ታይምስ ነው። የፋኖ ኃጢአቱ አማራነቱ ይላሉ የአብን የውጭ ጉዳይና ዓለም አቀፍ ግንኙነት ኃላፊው ዶክተር ቴዎድሮስ ኃይለማርያም። ዶክተር ቴዎድሮስ ኃይለማርያም በማህበራዊ ትስስር ገጻቸው ላይ ባሰፈሩ ጽሑፍ ፋኖን የሰላምና ደህንነት አጋር ማድረግ ያልተቻለው ለምንድን ነው በሚል የተለያዩ ነጥቦችን አንስተዋል። ዶክተር ቴዎድሮስ ያነሷቸውን ነጥቦች በዝርዝር እንደሚከተለው እናቀርብላችሁም። ቀዳሚ አድርገው የጠቀሱት የመንግስት ተፈጥሯዊ ባላንጣነትን ነው። ዘመናዊ መንግስት ሙሉ ቁመና የተላበሰ የቅርብ ታሪክ፣ ፋኖ እንደ አንድ የታጠቀ ህዝባዊ ኃይል ከመንግስት ጋር ያለው ግንኙነት የጠራና በመተማመን ላይ የተመሰረተ አይደለም። መንግስት ማንኛውንም የአመፅ መሳሪያዎች ለመቆጣጠር ካለው ፍላጎት የተነሳ ፋኖን በሽፍታነት፣ በአመፀኝነት፣ በጽንፈኝነት እየፈረጀ ሲያሳድደው ኖሯል። በተለይም አማራ ጠልነት የመንግስት አገዛዝ ዘይቤ ላይ ጥላው ባጠላበት በወታደራዊ መንግስትም ሆነ ስጋና ደሙ ጸረ አማራ በሆነው በዘመነ ኢህአዴግ ወብልጽግና ዋነኛ የጥቃት ኢላማ ከሆኑት የአማራ መገለጫዎች አንዱ ፋኖነት ነው። ፋኖ ከሰላምና የደህንነት አጋርነት ይልቅ የአገዛዞች ባላንጣና ስጋት ሆኗል። ሁለተኛው ፋኖን ጥርስ የማስገባት አደገኛ ዘመቻ ነው። በአሁኑ ወቅት በፋኖ ላይ ከየአቅጣጫው የተከፈተው የጠላትነት ዘመቻ ስር እየሰደደና በርካታ ተዋናዮቹ ያሉበት ነው። የፌዴራሉም ሆነ የአማራ ክልል መንግስታት ፋኖን በጥርጣሬ ይመለከቱታል። የህወሓት ድንገተኛ ወረራና የመንግስት አቅመ ቢስነት አልፈቅድ ብሎ እንጂ ይህንን ህዝባዊ ኃይል ለማዳከምና ቢቻን ለማጥፋት ያልፈነቀሉት የማይፈነቅሉትም ድንጋይ የለም። በሌላ በኩል ህወሓትን፣ ኦፌኮን፣ ጀበላውያንን፣ የአገው ሸንጎን፣ የኦሮሞ ብልጽግናን፣ ኦነግንና መላውን የአማራ ጠላ ኃይሎችን የሚያስተሳስራቸው በፋኖ ላይ ያላቸው የማይሞት ጥላቻ ነው። ሱዳንን፣ ግብፅን፣ አውሮፓንና አሜሪካን እንዲሁም ግዙፍ ተቋማቶቻቸውን ጨምሮ አንድ የሚያደርጋቸው ቃል ፋኖ የሚል ሆኗል። የፋኖ ኃጢአቱ አማራነቱ ነው። ፋኖ የሚጠላውና የሚዘመትበት በምን ምክንያት ነው ካልን የሀገር ህልውና፣ የመንግስት ስልጣን፣ የህዝቦች አብሮነት አደጋ ላይ ስለጣል አይደለም። በተቃራኒው ሀገር ስትወረር፣ ድንበር ሲደፈር፣ መንግስት ሲንገዳገድ፣ ህዝብ ሲዋረድ፣ በአጭር ታጥቆ የደረሰ የታደገ ባለውለታ ነው። ፋኖ የሚዋከበውና የሚዘመትበት የወንጀል የስርዓት አልበኝነትና የግጭት ምንጭ ስለሆነም አይደለም።
እንደ ተቋም ፋኖ በጠንካራና አድሜ ጠገብ የአንድነት የመስዋዕትነት አይበገሬነት ፍትሃዊነት ግብረገብነትና የሰላም ጠበቃነት እሴቶች የሚገለጽ ነው። ፋኖ በራሱ ስንቅና ትጥቅ ለትልቅ ዓላማ ለመሞት የተማማለ ጓዳዊ ተቋም ነው። ፋኖ የአማራ ህዝብ ታሪክ ባህል እሴትና ስነ ልቦና ነጸብራቅም የሆነ ተቋም ነው። ከአማራ ህዝብ አብራክ የተከፈለ ለህዝብ የቆመ በህዝብ የሚደገፍ ተቋም ነው። በዋነኛነት የፋኖ ጥላቻ መነሻ የሆነውም ይህ አማራዊ ተፈጥሮውና ባህሪው ነው። ባጭሩ ፋኖ የአማራ ጥላቻና ፍራቻ ምህጻረ ቃል ሆኗል። ሰላምና ደህንነት በጉልበት አይመጣም። እንደማንኛውም ሰው ሰራሽ ተቋም ግላዊም ቡድናዊም ችግሮችና አልፊቶች እዚህም እዚያም በፋኖ ውስጥ አሉ ይኖራሉ። ይህንን በመጀመሪያ ደረጃ ርምት የሚሰጥ በዘመናት የተካበተ አስተማማኝ ስርዓት ያለው አካል ራሱ ፋኖ ነው። በሁለተኛ ደረጃ ደግሞ የተቋሙን ተክለ ስብዕና የሚያስጠብቀው ያፈልቀውና አቅፎና ደግፎ የሚያኖረው ህዝብ ነው። በሶስተኛ ደረጃ ፋኖ በሰላም ጊዜ ገበሬ፣ በቀውስ ጊዜ ወታደር የሆነ ማህበራዊ ኃላፊነቱን እንዲወጣ የመንግስት ሚና ቀላል አይደለም። የአማራ ክልል መንግስት በክልሉ እያካሄድኩት ነው ያለው የሰላምና ደህንነት የማስከበር እርምጃ ከነዚህ ተደጋጋፊ የእርምትና ሚዛን ወይንም ቼክ ኤንድ ባላንስ ስርዓቶች ይልቅ በኃይል ማንበርከክ ላይ የተመሰረተ ባለድርሻ አካላት ያላሳተፈ ግልጽነትና ተአማኒነት የጎደለው መሆኑ ከጅምሩ ለውድቀት የተጋለጠ ያደርገዋል። ዘላቂ ሰላምና ደህንነት በአንድ ወገን የዘመቻ ርብርብ አይመጣም። በእንቅርት ላይ ጆሮ ደግፍ እንዳይሆን እንጠንቀቅ። የአማራ ህዝብ የሰላምና ደህንነት ሁኔታ በቋፍ ላይ የሚገኝ ነው። ህዝባችን የትግሬ ወራሪ ኃይል ካደረሰበት ከፍተኛ ሰብአዊና ቁሳዊ ውድመት ገና አላገገምም። በአሁኑ ወቅት የአማራ ፖለቲካዊና ህዝባዊ ቁመና በከፍተኛ ማዕበል እየተናጠ ነው። አማራው የትግራይ ወረራን ለመመከት በጋራ የከፈለው መስዋዕትነት እንኳን ወደ ጠንካራ አንድነት አላመራም። ሆን ተብሎ በሚመስል ቸልተኝነት የክልሉ መንግስት ትኩረት መሰረታዊ ባልሆኑ የእሳት ማጥፋት ስራዎች ተጠምዶ ከርሟል። በጦርነቱ አስገዳጅነት ከተፈጠሩት የታጠቁ ኃይሎች ጋር አዎንታዊ ግንኙነትን ሊፈጥር አልቻለም። በዚህ ላይ ወቅቱን በትክክል ያልዋጀና በተለይ በፋኖ ላይ ያነጣጠረ ዘመቻ ህዝባዊ ቁጣ በመቀስቀስ ክልሉን ለወያኔና ለአጋሮቹ ጥቃት ወለል አድርጎ የሚከፍት ይሆናል ነው ያሉት የአብን የውጭ ጉዳይና ዓለም አቀፍ ግንኙነት ኃላፊው ዶክተር ቴዎድሮስ ኃይለማርያም። ፋኖ የሰላምና የደህንነት አጋር ማድረግ ያልተቻለው ለምንድን ነው በሚል መጠይቅ ባነሱት ነጥብ ላይ ኢትዮጵያን ለማጥፋት የሚፈልጉ ሁሉ አንገታቸውን ይደፋሉ ሲሉ ጠቅላይ ሚኒስትር አብይ አህመድ መናገራቸውን ብልጽግና ፓርቲ ይፋ አድርጓል። ጠቅላይ ሚኒስትር አብይ አህመድ ኢትዮጵያን ለማጥፋት የሚፈልጉ ሁሉ አንገታቸውን ይደፋሉ፣ ልጆቻችን ቀና ብለው የሚሄዱባት ሰላም ያለባት ፍቅርና አንድነት ያለባት ኢትዮጵያን እንገነባለን ሲሉ ጠቅላይ ሚኒስትሩ የተናገሩትን ብልጽግና ፓርቲ በይፋዊ የፌስቡክ ገጹ ላይ አጋርቷል። ለዚህ ዓላማ የሚከፈል ማንኛውም መስዋዕትነት ክብር ስለሆነ በጸጋ የምናስተናግድ ይሆናል ሲሉ ከዚህ ቀደም ጠቅላይ ሚኒስትር አብይ አህመድ መናገራቸውን ነው ፓርቲው በይፋዊ የፌስቡክ ገጹ ላይ ያስነበበው። ቢኒያም ታደሰ ለግንቦት 19 ተለዋጭ ቀጠሮ ተሰጠው። የባልደራስ ለእውነተኛ ዲሞክራሲ ፓርቲ አባል የሆነው ወጣት ቢኒያም ታደሰ ዛሬ ማክሰኞ ግንቦት 9 የፌዴራሉ የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ የጊዜ ቀጠሮ ወንጀል ችሎት ከጠበቃው ቤተ ማርያም አለማየሁ ጋር ቀርቧል። ባለፈው ቀጠሮ የሰውና የሰነድ ማስረጃዎችን ለማሰባሰብ በሚል ሰበብ የ14 ቀናት የጊዜ ቀጠሮ የተፈቀደለት የአዲስ አበባ ፖሊስ ዛሬም በተመሳሳይ 14 ቀናትን ጠይቋል ሲል ባልደራስ ፓርቲ አስታውቋል። ሆኖም ባለፉት ሁለት ሳምንታት የሰበሰበውና ለችሎቱ ያቀረበው አንዳች ማስረጃ የለም ነው የሚለው ፓርቲው። ጠበቃ ቤተ ማርያም አለማየሁ ፖሊስ ቢኒያምን በሌሊት ከእንቅልፍ ቀስቅሶ እያስወጣ ከባልደራስና ከእስክንድር እንዲርቅ በኃይል ለማሳመን እየሞከረ መሆኑን ገልጸዋል ተብሏል። ለአራት ቀናት ያህል በሌሊት እየተጠራ ሲንገላታ እንደነበረ ቢኒያምም ተናግሯል የተባሉ ፖሊስ በበኩሉ በሌሊት የምንጠራው 24 ሰዓት ስለምንሰራ ነው ሲል አፊዟል ይላል የባልደራስ መረጃ። በቀጣዮቹ የምርመራ ጊዜያት የወጣቱን የፌስቡክ ገጽ በብሔራዊ መረጃና ደህንነት መስሪያ ቤት እንደሚያስመረምርም ተናግሯል። ለዚህ ምላሽ የሰጠው ቢኒያም እያንዳንዳቸውን ጽሑፎች በፖሊስ ከፋችነት አብረን አንብበናቸዋል፣ ስለዚህ ከፖሊስ የተሰወረ ስላልሆነ ወደ ደህንነት መስሪያ ቤት መላኩ አስፈላጊ አይደለም፣ ፖሊስ ሆን ብሎ በሐሰት ክስኔን በእስር ቤት ለማቆየት ስለፈለገ ነው ብሏል። በፌስቡክ ሀሳብን መግለጽ በህገ መንግስት አንቀጽ 29 የተደነገገ መሆኑን የገለጹት ጠበቃ ቤተ ማርያም የግፍ እስረኛው በዋስትና ይፈታ ሲሉ ጠይቀዋል። ሆኖም ፍርድ ቤቱ ውድቅ አድርጎታል። ቢኒያም እስከ ግንቦት 19 በእስር እንዲቆይም ተወስኗል። ቢኒያም ታደሰ በጎንደር ተከስቶ የነበረውን ግጭት ተከትሎ በአዲስ አበባ ኦርቶዶክስ ተነስ በማለት ሁከትና ብጥብጥ ፈጥራል በሚል ውንጀላ ነው የታሰረው።
የአማራ ክልል የጦር መሳሪያ መዝገባ ጀመረ። በህልውና ዘመቻ ከጠላት የተማረከ በአርበኝነትና በተጋድሎ የተበረከተ በማንኛውም መንገድ የተገኘ የቡድንና የነፍስ ወከፍ የጦር መሳሪያ ከግንቦት 9 ቀን 2014 ዓ.ም ጀምሮ ለአራት ተከታታይ ቀናት በወረዳ በንዑስ ወረዳና የቀበሌ ማዕከላት መዝገባ ይካሄዳል መባሉ ይታወሳል። መዝገባው ከሰላምና ጸጥታ፣ ከሚሊሻ፣ ከፖሊስ፣ ገንዘብ ጽፈት ቤትና ከፖለቲካ አመራር የሚወከሉ ግብረ ኃይል አባላት ባሉበት የሚከናወን መሆኑን የተነገረው መዝገባው እንደተጠናቀቀ በአስቸኳይ በወረዳና በቀበሌ ማዕከላት በተደራጀ መንገድ ለአራት ቀናት ወታደራዊና ፖለቲካዊ ስልጠና እንዲሰጥ ይደረጋል ሲል መንግስት ማስተዋወቁን አይዘነጋም። ስለሆነም በአማራ ህዝብና በኢትዮጵያ ላይ የሚቃጣን ማንኛውንም ጥቃት ለመከላከል የአካባቢውን ሰላምና ደህንነት ስጋት የሆኑ ህገወጥ እንቅስቃሴዎችና ስርዓት አልበኝነትን ለመከላከል በተደራጀ መንገድ ለጸጥታ ኃይሉ መረጃ በመስጠትና በመቀናጀት ህዝባችንን በጋራ ከጥቃት መታደግ ያስፈልጋል ብሏል የክልሉ መንግስት። የህዝቡን ውስጣዊ አንድነት ለመበተን በመንግስትና በህዝብ መካከል መተማመን እንዳይፈጠር ጠላት ከሚያናፍሰው አሉባልታና አደናጋሪ ወሬዎች ህዝቡ ራሱን ነጻ አድርጎ በተቀመጠው የጊዜ ሰሌዳ ያልተመዘገበ የጦር መሳሪያውን እንዲያስመዘግብ ሲል የክልሉ ሰላምና ደህንነት ጽፈት ቤት አሳስቧል። በመሆኑም በየደረጃው ያለ የጸጥታ ተቋማትም በአስቸኳይ ኮሚቴውን በማደራጀት በኃላፊነት መንፈስ መዝገባውን በጥንቃቄ መመዝገብና በቀን ውሎ መረጃ ላይ የተመዘገበውን የጦር መሳሪያ መረጃ በየደረጃው እንድታስተላልፉ ሲልም ጽህፈት ቤቱ ማሳሰቢያ ሰጥቷል። በቀጠናው ከሚገኙ ሌሎች ሀገራት ይልቅ የኢትዮጵያ ሰላምና መረጋጋት ይበልጥ የምንፈልገውና የሚያሳስበን ጉዳይ ነው አሉ የኤርትራው ፕሬዝዳንት ኢሳያስ አፈወርቂ። ፕሬዝዳንት ኢሳያስ አፈወርቂ ከኤርትራ ፕሬስ ኤጀንሲ ጋር ባደረጉት ቆይታ በቀጠናው ከሚገኙ ከሌሎች ሀገራት ይልቅ የኢትዮጵያ ሰላምና መረጋጋት ይበልጥ የምንፈልገውና የሚያሳስበን ጉዳይ ነው ሲሉ አጽንኦት ሰጥተዋል። በትህነግ የተጀመረው ጦርነት በተሳሳተ ስሌት የተጀመረ ነው ያሉት አቶ ኢሳያስ የዚህ ጦርነት መንስኤም ከዓመታት በፊት የተቀበረ ፈንጂ ውጤት እንደሆነ አብራርተዋል። ህገ መንግስቱ ለብሔርና ለሃይማኖት አክራሪነት እንደሚዳርግና ቀጣይነት ያለው ተጽዕኖ እንደሚኖረውም ስጋታቸውን ገልጸዋል። የኢትዮጵያ ህገ መንግስት በረቂቅ ደረጃ ላይ ያለ የቀድሞ ጠቅላይ ሚኒስትር መለስ ዜናዊ ረቂቁን በሚስጥር አሳይተዋቸው እንደነበር በመግለጽ ህገ መንግስቱ በተለይም አንቀጽ 39 ለኢትዮጵያ እንደማይሆናት ነግረዋቸው እንደነበር አውስተዋል። ህወሓት ጦርነቱን ሲጀምር እቅዱ አዲስ አበባን ተቆጣጥሮ የኢትዮጵያን መንግስት ካሰጎደ በኋላ ኤርትራን መውረር እንደነበረም ገልጸዋል። ፍላጎትን በውይይትና በድርድር መፍታት ሲገባ በወረራና በጦርነት ምኞትን ለማሳካት በትህነግ ወይንም በህወሓት የታሰበው አስተሳሰብ ያረጀና ክፍለ ዘመኑን የማይመጥን እንደሆነም ነው ያስረዱት። በተጨማሪም በቀጠናው የውጭ ኃይሎች ጣልቃ ገብነት እየተጠናከረ መምጣቱን በመጠቆም ጣልቃ ገብነቱ አሳሳቢ መሆኑን ጠቅሰዋል። ኢትዮጵያና ሱዳን በመካከላቸው የተፈጠረው የድንበሩ ዝግብ መካረሩ የሁለቱንም ሀገራት እንደሚጎዳም ነው ፕሬዝዳንት ኢሳያስ የገለጹት። በሱዳንና በኢትዮጵያ መካከል እየሆነ ያለውንም ነገር አስደንጋጭና አስገራሚ ሲሉ ገልጸውታል። በቀጠናው ከሚገኙ ሌሎች ሀገራት ይልቅ የኢትዮጵያ ሰላምና መረጋጋት ይበልጥ የምንፈልገውና የሚያሳስበን ጉዳይ ነው ሲሉም ነው የተናገሩት። በቀጠናው ትልቅ ሀገር የሆነችው የኢትዮጵያ ሰላም ለቀጠናው ሁሉ አስፈላጊ መሆኑን በመግለጽ ለዚህም ኤርትራ የበኩሏን እንደምትወጣ ተናግረዋል። በከፍተኛ ምሬት ውስጥ ያለው የጎጃም አርሶ አደር አሁን ላይ ጥያቄውን በሰላማዊ ሰልፍ መልኩ እየጠየቀ ቢሆንም ችግሩ ካልተፈታ ግን ሰልፉ ወደ አመጽ ሊቀየር እንደሚችል ማስጠንቀቂያ ተሰጥቷል። ከታሪክ እንደምናየውም የጎጃም አርሶ አደሮች አመጽ የመንግስት ብልሽትን ጥፍጣፊ የቆይታ ጊዜ ነው ይለናል ጋዜጠኛ ነብዩ ሲራክ በማህበራዊ ትስስር ገጹ ላይ ባስነበበው ጽሁፍ። በጃንሆይ ጊዜ የመሬት አስተዳደር ችግሩ በሚጠቀመው መሬት ላይ የወጣበት አዋጅ የጎጃሙን ገበሬ ለአመጽ እንደዳረገውና ጃንሆይም አመት ሳይሆናቸው ከመንበረ ስልጣናቸው መውረዳቸውን ጋዜጠኛው ያስታውሳል። 2008ን ደግሞ በደንብ እናስታውሳለን፣ የትውልድ አሻራችን ነው ይላል ነብዩ ሲራክ። ዘንድሮ ደግሞ አርሶ አደራችን በከፍተኛ ሁኔታ የግብርና ግብዓት እጥረት ችግር ላይ ወድቋል። ማዳበሪያ፣ ምርጥ ዘር እጥረት አለ። በሌላ በኩል ምክንያቱ ያልታወቀ ከፍተኛ ዋጋ ጭማሪ ያለን ያለው ነብዩ ሲራክ፣ በዚህ የተማረረውም የጎጃም አርሶ አደር ጥያቄውን በሰላማዊ መልኩ በሰልፍ እየጠየቀ እንደሆነም ገልጿል። ችግሩ ካልተፈታ ግን ሰልፉ ወደ ሰይፍ አመጽ ይቀየራል ነው ያለው። በዚህ ዓመት የማዳበሪያ እጥረት መኖሩ በቀጣይ ዓመት የመኸር ምርት ላይ እጥረት እንዲገጥም እንደሚያደርግ፣ ይህ ደግሞ ሁሉንም የህብረተሰብ ክፍል ወደ ረሃብ እንደሚመራም አሳስቧል።
ቀድሞ የሚራበው ደግሞ ከተሜ ነው። ስለዚህ ከተሜው ያርሶ አደሩን ጥያቄው ሊያደርግ ይገባል ብሏል ጋዜጠኛ ነብዩ ሲራክ። ከዚሁ ጋር በተያያዘም ከቀናት በፊት የጎጃም ዳንግል አርሶ አደሮች ጥያቄያቸውን በሰላማዊ ሰልፍ ሲጠይቁ የሚያሳይ ቪዲዮም በማህበራዊ ትስስር ገጹ ላይ ለጥፏል። የባልደራሱ ፍቅረ ማርያም ሙላቱ በድጋሚ ታሰረ ተባለ። ሌሎች አባላትም እየተዋከቡ ናቸው ሲል ባልደራስ ለሁነተኛ ዲሞክራሲ ፓርቲ አስታውቋል። የባልደራስ ለሁነተኛ ዲሞክራሲ ፓርቲ አባል የሆነው ወጣት ፍቅረ ማርያም ሙላቱ ከመኖሪያ ቤቱ ዛሬ ግንቦት 9 ቀን በፖሊስ ቁጥጥር ስር ውሏል። ፍቅረ ማርያም በአድዋና ካራማራ የድል በዓላት ምክንያት በግፍ ታስሮ ከቆዩት የባልደራስ አባላት መካከል አንዱ ነው ይላል ፓርቲው ባወጣው መረጃ። ሌሎች የባልደራስ አባላትም በተለይም ደግሞ በአድዋና በካራማራ ታስሮ የነበሩ ወጣቶችን ማዋከብ ተጀምሯል ሲልም ባልደራስ ገልጿል። በተያያዘም በቅርቡ ከአማራ ልዩ ኃይል አዛዥነት የተባረሩት ብርጋዴር ጀነራል ተፈራ ማሞ በአዲስ አበባ ከቤታቸው እንደወጡ አለመመለሳቸውን ባለቤታቸው ወይዘሮ መነን ኃይል መናገራቸውን ያሳወቀው ባልደራስ ባለቤታቸው በየፖሊስ ጣቢያው ተዘዋውሮ ቢጠይቁም ፖሊስ ሊያስተናግደን ፈቃደኛ አይደለም ማለታቸውንም አስነብቧል። እንኳንስ አሉ ብሎ ሊያገናኘን እንዲፈለግልን ለማስመዝገብም ፈቃደኛ አልሆነም፣ እንዲህ አይነት ጉዳይ አናስተናግድም ሲሉ ወይዘሮ መነን ኃይል መናገራቸውን የተጠቀሰው። ኢትዮጵያ ከኤርትራ ጋር ያላት ግንኙነት በመልካም ሁኔታ ላይ ይገኛል አሉ አቶ ደመቀ መኮንን። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ይህንን ያሉት የውጭ ጉዳይ ሚኒስቴርን የ9 ወር የሥራ ክንውን ሪፖርት ለሕዝብ ተወካዮች ምክር ቤት ባቀረቡበት ወቅት ነው። በሪፖርቱ አዲስ አበባ ከአስመራ ጋር ያላት ግንኙነት በመልካም ሁኔታ ላይ ይገኛል ሲሉ ተናግረዋል። አቶ ደመቀ መኮንን ኤርትራና ኢትዮጵያ የጋራ ጥቅሞቻቸውን መሰረት በማድረግ ግንኙነታቸውን ይበልጥ ለማጠናከር እየተሰራ መሆኑን ገልጸዋል። በዚህም መሰረት የድንበር አካባቢና የሰዎች ዝውውርን የሚያሳልጡ የመሰረተ ልማት ግንባታዎች፣ የወደብ አጠቃቀም፣ የንግድ ልውውጥ፣ የጉምሩክ፣ የኢሚግሬሽንና የመሳሰሉ የሁለቱን ሀገራት ህዝቦች ተጠቃሚ ሊያደርጉ የሚችሉ የትብብር ማዕቀፎችን ለማበጀት እየተሰራ ይገኛል ብለዋል። በውጭ የሚኖሩ የሁለቱ ሀገራት ዜጎች የተባበረ ድምፅ አዎንታዊ ሚና መጫወቱንም ነው ሚኒስትሩ ያስታወቀው። ኢትዮጵያና ኤርትራ ያላቸው የህዝብ ለህዝብ ቁርኝነት ጠንካራ በመሆኑ በሁለቱ ሀገራት ያለው ህዝብና በውጭ የሚገኙ የዲያስፖራ አባላት ተባብረውና ተደጋግፈው እንዲሰሩ ለማድረግ የበለጠ ስራ ሊሰራ ይገባልም ብለዋል አቶ ደመቀ። ሱዳን በሰሜን ኢትዮጵያ የተፈጠረውን ችግር እንደ መልካም አጋጣሚ በመጠቀም የኢትዮጵያን ድንበር ስለመውረሯም ተናግረዋል። አቶ ደመቀ ሱዳን ድንበር ከመውረሯ በተጨማሪም የህወሓት መነሻ በመሆን ችግር መፍጠሯን ያነሱ ሲሆን ይህ በሁለቱ ሀገራት መካከል የነበረውን መልካም ግንኙነት እጅግ አሻክሮታል ሲሉም ነው ለምክር ቤቱ የገለጹት። ሆኖም ሱዳን ምንም እንኳን ይህንን ብታደርግም ኢትዮጵያ ግን የተፈጠረውን ችግር በሰላም መፍታት የተሻለ ነው ብላ እንደምታምን ነው የውጭ ጉዳይ ሚኒስትሩ ለምክር ቤቱ ያስረዱት። ከሱዳን ጋር ያለውን ጉዳይ በተመለከተ ችግሩን ለመፍታት ስርዓት ያለ በመሆኑ መንግስት በሰላማዊ መፍትሄ ላይ ብቻ በማተኮር ዲፕሎማሲያዊ እንቅስቃሴ እያደረገ እንደሆነም አስታውቋል። በአፍሪካ ቀንድ የሚከሰቱ ግጭቶች በሰላማዊ መንገድ እንዲፈቱ ኢትዮጵያ የበኩሏን ታደርጋለችም ብሏል። አቶ ደመቀ በሱዳን የተወሰደው ግዛታችን በየትኛውም መመዘኛ ይመለሳል ሲሉም ተናግረዋል። ሱዳን የህዝብ ስብጥርን ወይንም ዴሞግራፊ ለመቀየር መሰረተ ልማትን እየገነባች ነውም ተብሏል። ሀገራችን በሰሜን ኢትዮጵያ የገጠማትን ችግር እንደ መልካም አጋጣሚ የተጠቀመችው ሱዳን ወረራ ከመፈጸሟን ባለፈ የአካባቢውን ነዋሪዎች ማፈናቀሏንና የንብረት ውድመት ማድረሷንም ነው የጠቀሱት። ሱዳን በወረራ በያዘችው መሬት ላይ የህዝብ ስብጥርን ወይንም ዴሞግራፊን ለመቀየር በማሰብ መሰረተ ልማትን እየገነባች ነው ያሉት አቶ ደመቀ ድርጊቱ የኢትዮጵያን ህዝብ ክፉኛ እንዳበሳጨ ገልጸው ኢትዮጵያ ችግሩ በሰላም ይፈታል ብላ እየሰራች እንደሆነ ጠቅሰዋል። ኢትዮጵያ ይህንን የሱዳን ድርጊት ለተባበሩት መንግስታት ድርጅት፣ ለአፍሪካ ህብረትና ለሌሎችም ማሳወቋን የተናገሩት ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ ወረራው አደገኛ ውጤት የሚያስከትል በመሆኑ በሯን ለሰላም ክፍት አድርጋ እየጠበቀች ትገኛለች ብለዋል። ዓለም አቀፉ ማህበረሰብም የካርቱምን ድርጊት እንዲያወግዝ ጠይቀዋል። በየትኛውም መመዘኛ ግዛታችን ይመለሳል ሲሉ የተናገሩት አቶ ደመቀ ከከፋ ጉዳት መለስ ባለ ሰላማዊ መልክ ዘላቂ መፍትሄ እንዲያገኝ ጥረቱ እንደሚቀጥልና መንግስትም ይህንኑ እየተከታተለ እንደሆነም ነው አቶ ደመቀ ለምክር ቤቱ የተናገሩት።